ሀይ የመሐመድ ቴክ ቤተሰቦች እንዴት ናቸው? ሰላም ነው አልሐምዱሊላህ እኔ ደህና ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ የማሳያችሁ እንዴት አድርገን ዶጊ ክሌም እንዴት እንደምናደርግ ነው። ዊዛውት ኢንቨስት ሳናደርግ ዶጊን ክሌም ማድረግ። ኦኬ አሁን ይሄን ለመስራት ቀጥታ ወደ ትረስት ዋሌት መጀመሪያ ዶጊ ዋሌት ያስፈልገናል። ትረስት ዋሌታችን ላይ እንሄዳለን ወይም ኮይንቤዝ ዋሌታችን አድሬስ ላይ ሄደን እሺ ዶጊ ኮይን ከዛ ኮፒ እናደርጋለን ማን አድሬሳችንን ኮፒ ካደረግን ቀጥታ ወደ ክሮም እንሄዳለን። ክሮም ኦኬ አሁን ቀጥታ እዚህ ጋር ስንገባ ሚለናል ዶጊ አድሬሳችሁን እዚህ ጋር ፔስት አድርጉ ይላል። ዶጊ አድሬሳችንን እናስገባለን ማለት ነው። ኦኬ እሺ ቤተሰቦቼ ከትረስት ዋሌት ላይ ኮፒ ያደረግነውን እዚህ ላይ ፔስት እንለዋለን ማለት ነው። ከዛ በኋላ ክሌም የምትለውን መንካት ነው። በቃ ክሌም ነው። ኦኬ አሁን ክሌም ነው ስንለው ይሄ ፔጅ ይመጣል ማለት ነው። አንሊሚትድ ታይም ነው እንግዲህ። ኦኬ አሁን እዚህ ጋር ስንመጣ 0.1 ዶጊ አፕቱ 0.001 ዶጊ ፐር ክሌም አንሊሚትድ ታይም ይላል ማለት ነው። ሪዋርዳችን 0.1 እስከ 0.001 በእነዚህ መካከል ይሰጠናል ማለት ነው። ኦኬ እኔ አሁን የተጫወኩ ስላለ 0.004 ምናምን አድርጎልኛል። አሁን ቀጥታ ምንድነው የምትነካው? ይሄ እንግዲህ ፍሪ ነው የመጀመሪያው ፍሪ ቨርዥን ስለሆነ መጠቀም ትችላላችሁ ማለት ነው። ክሌም የምትለውን ክሊክ ታደርጋላችሁ። ኦኬ አሁን እዚህ ጋር ካፕቻ ይመጣል። ይሄ አም ኖት ሮቦት የሚለውን እሱን ከነካም በኋላ እንሄዳለን ማለት ነው። ኦኬ አም ኖት ሮቦት የምትለውን ክሊክ እናደርጋለን። ኦኬ እዚህ ጋር ካፕቻ እየጠየቀን ነው። ባይስክል የሆነውን ክሊክ አድርጉ ይላል። ባይስክሉን ክሊክ ታደርጋላችሁ። ያው እናንተም ይመጣል ማለት ነው። ኦኬ አሁን ቬሪፋይ አድርጌያለሁ። ከዛ ክሌም ማለት ነው። ክሌም ኦኬ አሁን ናይስ። አሁን እዚህ ጋር ምን ዩ ሃቭ ክሌም ሰክሰስፉሊ 0.0010049 ዶጊ ክሌም አድርገሃል እያለኝ ነው። ስለዚህ አሁን መልሳችሁ እቺን እዚህ ጋር ሆም ትለውን ክሊክ ታደርጋላችሁ ሪፍሬሽ እንዲያደርግ ማለት ነው። ኦኬ ከዛ አሁን ክሌም እናካለን። ከዛ እቺን ካፕቻዋን አም ኖት ሮቦት ክሊክ ታደርጋላችሁ ማናችን እቺ 500 እሷን ክሊክ ማድረግ ሰዓት ማጥፊያዋን እቺን ትነካላችሁ። ከዛ ቬሪፋይ ኦኬ ከዛ ክሌም ማለት ነው። በጣም ቀላል ነው። በቃ ዝም ብሎ በቃ ገይን ታደርጋላችሁ ማለት ነው። አሁን እዚህ ጋር ይህ
you have claimed successfully 0.001017 ዶኪ ክሌም አድርገሃል። ያ የተመልክቶ 4 ምናምን ነበር፣ አሁን 5 ምናምን ሆኗል። ይጨምራል ማለት ነው። ኦኬ እንዲህ ያደረጋችሁ ክሌም ማድረግ ነው። ከዛ ሪፍሬሽ እንዲያደርግ ሆም የምትለውን ክሊክ ታደርጋላችሁ። ኦኬ ከዛ ክሌም ከዛ አም ኖት ሮቦት ካፕቻ ኦኬ ክሌም የምትለውን ትነካላችሁ። ከዛ አም ኖት ሮቦት ዴስክቶፕ ሳይት አድርጉት ስልካችሁን ያውትን። ኦኬ አም ኖት ሮቦት ከዛ ትራክተር የሆነውን ካይላ ትራክተሮችን ትነካላችሁ እንችላለን። ከዛ ቬሪፋይ ሲያልቅ ከዛ ክሌም ኦኬ አሁን ከዛ ሆም ሪፍሬሽ ያደርጋል። ሆም ስትነኩ ከዛ ክሌም ከዛ አም ኖት ሮቦት እሷን ሴንተር ላይ ራሷን ማንከት አለባችሁ። ከዛ ነው ሌላ ቦታ እየነካ ትራክተር ኦኬ ቬሪፋይ ክሌም ከዛ ኦኬ ስለዚህ አሁን ሰጠኝ you have claimed successfully 0.00010152 ዶጊ እንደዚህ ያደርጋችሁ ተጠቀማላችሁ ማለት ነው። በቃ አንሊሚትድ ነው። ከዛ በቃ ይሄ ይሆናል ማለት ነው። አሁን እንግዲህ አፕግሬድ ማድረግ ትችላላችሁ ከፈለጋችሁ። አሁን የአፕግሬዱ እዚህ ጋር ይሄንኛ አሁን የኛ ቨርዥን 1 ነው። ይሄ ደግሞ ቨርዥን 1.0 አለ። ፐር ክሌም 5 ዶጊ ነው። ኖ ታይመር ነው። 35% ሪፈረንሻል ኮሚሽን አላችሁ። 99 ዶጊ መሆን አለበት ማለት ነው። ኢንስታንት ፔይአውቱ አሁን ምንድነው በፎሴት ፔይ ዋሌት እና በዶጊ ኮይን ዋሌት ነው። በሁለት አይነት መንገድ ነው የሚከፍላችሁ። ፎሴት ፔይ ዋሌት ከሆነ ምንም ሚኒመም ዊዝድሮዋል ሪኳየርመንት የለውም። ይሄንኛው ውሳ ከሆነ እንደገና ደግሞ ይሄ ዋሌት ዶጊ ኮይን ዋሌት ከሆነ ደግሞ 5 ዶጊ መሆን አለበት ማለት ነው። ለምሳሌ እዚህ ጋር ላሳያችሁ። ዊዝድሮዋል ላይ ስትሄዱ አሁን ዊዝድሮዋል በዚህ ይሄ የእናንተ አድሬስ ነው። ኦኬ እንዴት ላድርግላችሁ እንዲታያችሁ። ይሄ አሁን የኔ አድሬስ ነው። ኖ ሚኒመም ዊዝድሮዋል የለውም። ፎሴት ፔይ ከሆነ ሚኒመም ዊዝድሮዋል የለውም እያለኝ ነው። እንደገና ደግሞ ዳይሬክት ዊዝድሮዋል ከሆነ ሚኒመም 5 ዶጊ ዊዝድሮዋሉ ዳይሬክት ከሆነ 5 ዶጊ መድረስ አለባችሁ ማለት ነው። አሁን እዚህ ጋር ያማርጣችኋል። ሴንድ ቱ ፎሴት ሴንድ ቱ ዶጊ ሴንድ ዶጊ ከሆነ ስንት መሆን አለበት ማለት ነው? 5 ዶጊ መሆን አለበት ማለት ነው። ኦኬ ስለዚህ የኔ አሁን ፎሴት ፔይ አካውንት አለኝ። ፎሴት ፔይ አካውንቴ ላይ እዛ አጠራቅማለሁኝ። ከዛ በኋላ ከፈለኩኝ በዚህ ልካለሁ ማለት ነው። አለዛ ደግሞ $5 እስከሚሞላ ከፈለጋችሁ እንደገና ደግሞ ሴንድ ቱ ዶጊ ኮይን ትሉታላችሁ ማለት ነው። አሁን 5 ዶጊ መኖር አለበት በዶጊ ዳይሬክት ዶጊ ዋሌት ለማውጣት ማለት ነው። ስለዚህ እናንተ አሁን ሴንድ ቱ ፎሴት ፔይ ብትሉ ጥሩ ነው። ምክንያቱም ምንም አይነት እንትን የለውም፣ ሊሚቴሽን የለውም ዊዝድሮዋል ለማድረግ። ስለዚህ በዛኛው ብትጠቀሙ ጥሩ ነው። ኦኬ የዛኛው ደግሞ እንዴት እንደሚከፈት አሳያችኋለሁ ማለት ነው። እዚህ ጋር ለምሳሌ በሌላ ሳይት ብንገባ እዚህ ጋር ፎሴት ፔይ.io ብላችሁ ትገቡ እዚህ ጋር ክሬት ታደርጋላችሁ ማለት ነው አካውንት። አሁን እዚህ ጋር ይመጣላችኋል። ሳይን አፕ ኦር ሳይን ኢን ይላችኋል። እናንተ ሳይን አፕ ክሊክ ታደርጋላችሁ። እኔ ኦልሬዲ አለኝ። እዚህ ጋር ዩዘር ኔማችሁን ታስገባላችሁ። አሁን የኔ ስላለ እንትን እያለ እየጠየቀኝ ነው። ዩዘር ኔም እዚህ ጋር የራሳችሁን ስም ታስገባላችሁ። እዚህ ጋር ደግሞ ኢሜል አድሬሳችሁን ታስገባላችሁ። የኔ አለኝ አሁን። ኦኬ እዚህ ጋር እሺ፣ እዚህ ጋር ኢሜል አድሬሳችሁን ሪፒት ታደርጋላችሁ። ያንኑ ትደግማላችሁ።
ለምሳሌ እሺ፣ ከዛ እዚህ ጋር ፓስወርድ አለ። ፓስወርዱን እዚህ ጋር መልሳችሁ ሪፒት ታደርጉታላችሁ። ከዛ አክሴፕት ሉና እንደዚህ ጋር ካፕቻ አለች። እቺን ከነካችሁ በኋላ ሳይን አፕ ትላላችሁ ማለት ነው። እኔ ኦልሬዲ አካውንቱ ስላለኝ ሳይን ኢን ብዬ እገባለሁ ማለት ነው። ሳይን ኢን እዚህ ጋር ኢሜል አድሬስ ይጠይቃል። እኔ ኦኬ ስላለ በዚሁ ግባልኝ አልኩት። አም ኖት ሮቦት የሚለውን ክሊክ ታደርጋላችሁ። ከዛ ቦት የሆነውን ነው የሚለው ቦት የሆነውን ትመርጡና ከዛ ኔክስት ትሉታላችሁ ማለት ነው። ኦኬ ቬሪፋይ ሳይን ኢን ኦኬ አሁን ገባ ማለት ነው ቀጥታ። አሁን እንግዲህ ታያላችሁ። አሁን እንግዲህ ዋሌት ኤስቲሜታችሁ ይሄ ነው። ዛሬ የሰበሰባችሁት ይሄ ነው። አሁን እንግዲህ ልናይ ነው እንግዲህ ዶጌኔ አሁን 0.08719888 ነው። አሁን እንግዲህ 0.87198881 0.0871198881 ነው። እንግዲህ አሁን እናያለን ማለት ነው። እዚህ ጋርም ሲጀምር ኦቨርቪው ላይ ስለሚያመጣልን ሪሲቭ ፍሮም እዚህ ጋር ያሳየናል ማለት ነው። ኦኬ ያሳያችኋል። አሁን ቀጥታ ወደ ፔጁ እንግባና እናያለን ማለት ነው። ኦኬ ቀጥታ ፔጁ ላይ ገባና ሴንድ ቱ ፎሴት ፔ ይለዋለሁ። አሁን ለምሳሌ ሴንድ ቱ ፎሴት ፔ ኦኬ ፎሴት ፔ ላይ ሄዷል ያ ነው። ኦኬ አሁን ቀጥታ ፎሴት ፔ ላይ ሄደን ቼክ እናደርጋለን። አሁን እዚህ ጋር 0.087 ከዛ ሪፍሬሽ እናደርገዋለን። ሪፍሬሽ እናደርገው ኦኬ ተመልከቱ። አሁን 0.088 ሆነ ማለት ነው። እዚህ ጋር ደግሞ ታያላችሁ። ኦኬ እዚህ ጋር ኦኬ ዶጌ እዚህ ጋር 0.0082089 ዶገር ፐር ክሌም ሂዷል ማለት ነው። እዚህ ጋር ተመልከቱ። እዚህ ጋር ሰከንድ ኦክቶበር 2021 ላይ ሂዷል ያ ኖርማል ፔመንት መጥቶላል ያ ነው። እዚህ ጋር ኦልሬዲ ገብቷል ማለት ነው። ኦኬ እዚህ ጋር ገብቷል ማለት ነው። እና እንደዚህ እያደረጋችሁ ክሌም ማድረግ ትችላላችሁ ማለት ነው። እዚህ ጋር አንድ ያላስረዳኋችሁ አለ። አሁን እዚህ ጋር ቀጥታ ትሄዱና ፎሴት ፔ ላይ ምንድነው የምታደርጉት? ሊንክ አድሬስ የምትላለች እሷ ጋር ክሊክ ታደርጋላችሁ። ፎሴት ፔ ኦልሬዲ ክሬት እንደተደረገ ማለት ነው። አድሬሱን ከኮይን ቤዝ ወይም ደግሞ ከትረስት ዋሌት አመጣችሁ እዚህ ጋር እንትን ፔስት ታደርጋላችሁ ማለት ነው። ኦልሬዲ ስላለኝ ነው እንጂ ለምሳሌ እናሳያችሁ። እሺ ለምሳሌ እሺ እዚህ ጋር እንሄዳለን። ኤግዛምፕል ነው። ለምሳሌ ትረስት ዋሌት ላይ ለምሳሌ አሁን እዛ ጋር አይደለኝ ትሮን አለ። ለምሳሌ ኤምቢ አለ። ለምሳሌ እኔ አድርጋለሁ ኤምቢ ካለ እዚህ ጋር ኤቢ ኤንቢ ኮፒ ታደርጉና እዚህ ጋር አድሬሱ እዚህ ጋር ኮፒ ታደርጉታላችሁ። ሌብሉ እንዲያስታውቃችሁ ኤቢኤንቢ ለምሳሌ እንደዚህ ነው የሚለው። እዚህ ጋር ኮይኑ ማን ነው? በቃ ለምሳሌ እዚህ ጋር የለም መሰለኝ። ኤቢኤንቢ ከሆነ ይሄን እዚህ ጋር ክሊክ ታደርጋላችሁ። ከዛ ሊንክ ማለት ነው። ሊንክ ስትሉት በቃ አሁን እዚህ ጋር ሴቭ ሆኗል ሰክሰስፉሊ። አሁን እዚህ ጋር አሁን እኔ ኤቢኤንቢ ብዬ ይሄ ዋሌት አድሬስ ይሄን ሰጠሁት ማለት ነው። ይሄን አድሬስ ሰጥቼዋለሁኝ። ቀጥታ እዚህ ጋር ነው እንግዲህ አሁን ከዚህ በኋላ ነው እንግዲህ እኛ ዋሌቱን ይሄን ኮፒ እናደርግና ለምሳሌ አሁን የኛ የትኛው ነበረ? ዶጊ ነዋ። እቺኛይቱን ኮፒ ታደርጉና እቺን ኮፒ አድርጋችሁ ኦኬ እዛው ሳይቱ ላይ ትሄዳላችሁ ማለት ነው። እዚህ ላይ በቃ ከዛ
እዛ ልክ ቅድም እንዳደረግነው ታደርጋላችሁ ማለት ነው። እዛ ጋር ኮፒ አድርጋችሁ ገና ስትገቡ እዛ ላይ ይመጣላችኋል። እዛው ላይ ክሊክ ታደርጋችሁ ከዛ ዶጊውን ከዚህ ክሌም ትላላችሁ ማለት ነው። ስለዚህ መጀመሪያ ፎሴት ፔይ አካውንትን ለማውጣት to withdraw in faucet account you must be insert the wallet address of the doggy into the faucet pay account ማስገባት አለባችሁ ማለት ነው። ስለዚህ ከዛ በኋላ ነው ክሌም የምትሉት። ፈርስት ያንን ማስገባት አለባችሁ። ኦኬ እና ይሄን ይመስላል እንግዲህ ይሄን ያልካየን ይበቃል። ያልገባችሁ ነገር ካለ ኮሜንት ላይ አድርሱኝ ማለት ነው። እንደዚሁም ደግሞ እንዴት አድርገን ከፎሴት ፔይ ላይ ወደ ዋሌት አድሬሳችን መውሰድ እንችላለን የሚለውን ደግሞ በሌላ ጊዜ ያሳያችኋለሁኝ። ቴንኪው በጣም አመሰግናለሁኝ። ላይክ ሰብስክራይብ አድርጉ፣ ሼር አድርጉ። ኮሜንት ላይ ደግሞ ጻፉልን ያላችሁን አስተያየት መሰራት ምን ቢሰራ እንደምትፈልጉ ላኩ ማለት ነው። ኦኬ ቴንኪው